ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ እያልኩኝ ማለት ነው። ዛሬ ደግሞ አንድ ለየት ያለ ምግብ እዤላችሁ መጥቻለሁ ማለት ነው። ለመክሰስ የሚሆን ማለት ነው። እሱም እንግዲህ ጌማት ይባላል ማለት ነው። የሚያስፈልገንን እዚህ ጋር አዘጋጅቻለሁ ማለት ነው። እዚህ ጋር የሚያስፈልገን አንድ ተግማሽ ብርጭቆ ውሃ ያስፈልገናል። እዚህ ጋር ደግሞ እነሻለኝ ማለት ነው። እነሻ የበቆሎ ዱቄት ማለት ነው። እዚህ ጋር ደግሞ ካሜራ አለኝ። እዚህ ጋር ደግሞ ስኳር አለኝ። እዚህ ጋር ዘይት አለኝ። እዚህ ጋር ደግሞ ካስትል ፓውደር አለኝ ማለት ነው። ካስትል ፓውደር አለኝ። እንግዲህ አሁን እዚህ ጋር ደግሞ ዱቄት አለኝ ማለት ነው። ዱቄት 2 ብርጭቆ ዱቄት አዘጋጅቻለሁ። አሁን የሚያስፈልገኝን እጨምራለሁ ማለት ነው። እዚህ ጋር እነሻውን 2 ማንኪያ አደርጋለሁ ማለት ነው። በትልቁ ማንኪያ 2 እናደርጋለን ማለት ነው። የትንሽ እንትኑ አነስ ስላለ ያው 2 ማንኪያ አርግቻለሁ። ካስትሉን ደግሞ 1 ማንኪያ ብቻ ነው የምናደርገው ማለት ነው። ከዛ በኋላ ካሜራም ደግሞ 1 ማንኪያ ነው የምናደርገው ማለት ነው። በትልቁ ማንኪያ 1 እናደርጋለን ካሜራ ማለት ነው። 1 ማንኪያ እናደርጋለን። ሲቀጥል ደግሞ ዘይት ደግሞ በትንሹ ነው የምናደርገው ሳናበዛ ማለት ነው። 2 ማንኪያ ብታደርጉ እናንተ በቂያችሁ ነው። ምክንያቱም እኔ ሁሌ መጠኑን ስለማውቀው ዝም ብዬ እንደዚህ ነው ጨመር ማደርገው ማለት ነው። 2 ማንኪያ ስኳር ደግሞ እንደዛ 2 ማንኪያ እናደርጋለን ማለት ነው። ከዛ በኋላ ውሃ ደግሞ እዚህ ጋር ያዘጋጀነው ውሃ 1 ብርጭቆ ከግማሽ እሱንም እንጨምራለን ማለት ነው። ይሄም ጨምረናል። አሁን ይሄንን በደንብ እናዋህደዋለን ማለት ነው። ከፈለጋችሁ በእጃችሁ ማማሰል ትችላላችሁ። ከፈለጋችሁ ደግሞ እንትን መጠቀም ትችላላችሁ። ማሽኑን የኬክ ማሽን መጠቀም ትችላላችሁ ማለት ነው። እኔ ሁሉም በማንኪያ ነው ማስለው ማለት ነው። ከዛ በኋላ ዱቄቱን ጨምረን በደንብ አርግተን እናዋህደዋለን ማለት ነው። አሁን ዱቄቱን 2 ብርጭቆ ስለሆነ በደንብ አዋህደዋለሁ ማለት ነው። መድረቅ የለበትም መላላት የለበትም ማለት ነው። አሪፍ ይሆናል። እሺ ተመልሰን እንገናኛለን። እሺ ውዶችዬ አሁን ሊጡ እንዲህ ነው መሆን ያለበት ማለት ነው። በደንብ እንደዚህ እንትን ማለት አለበት። መድረቅ የለበትም። ሲደርቅ ድርቅ ስለሚልብን ስንጠብሰው ላላ ያለ መሆን አለበት ማለት ነው። እኔ እንደዚህ ነው ያዘጋጀሁት ማለት ነው። እናንተም እንደዚህ አዘጋጅታችሁ መስራት ትችላላችሁ ማለት ነው። ምንም አይከብድም። አሁን እንደዚህ ለ1 ሰዓት አስቀምጠዋለሁ ማለት ነው። ለ1 ሰዓት በደንብ ኩፍ ማለት ስላለበት ማለት ነው። ከዛ በኋላ ደግሞ የምናደርገውን አብረን እናያለን ማለት ነው። የሚቀጥለውን ፓርት ደግሞ እናያለን ማለት ነው። እሺ ውዶች አሁን ሊጥ እንደዚህ ኩፍ ብሎልኛል ማለት ነው። በደንብ ኩፍ ብሏል። አሁን ደግሞ ሌላ የሚያስፈልገኝ እዚህ ጋር 1 እንቁላል ያስፈልገኛል ማለት ነው። እሱን አርግቼ በደንብ አሸዋለሁ ማለት ነው። አንድ ላይ በደንብ አቀላቅለዋለሁ። በጣም ቆንጆ ነው የሚሆነው። እንቁላል ካለበት ሶፍት ነው የሚሆነው ማለት ነው። እንቁላል ግን መጨረሻ ላይ ነው የምናደርገው ማለት ነው። ግን በነገራችን ላይ ጨው የሚፈልግ ካለ ጨው ማድረግ ይችላል። እኔ ጨው አላደርግም፣ ምክንያቱም ስኳር ስላደረኩኝ ጨው አላደርግም ማለት ነው። ለዛ ነው ቀድም ሳልነግራችሁ ያለኩት ማለት ነው። እና በደንብ ሽት እናደርገዋለን ማለት ነው። እንትን እንዲደርገን እንዲቀላቀል እንቁላሉ ቆንጆ ነው የሚሆነው። በነገራችን ላይ የረመዳን ጊዜ በደንብ ይሰራል። አሁንም እኔ አንዳንዴ ለመክሰስ እሰራላችኋለሁ ማለት ነው። ይወዱታል በጣም። ሊጡ እንዲህ መሆን አለበት። መድረቅም መላላትም በደንብ መላላት የለበትም። አሪፍ እንደዚህ መሆን አለበት። አሁን ከደናቅተን እናስቀምጠዋለን። ትንሽ እንጠብቀውና ከዛም በኋላ ምን እንሰራው ማለት ነው። ቶሎ በፍጥነት ወዲያው አንሰራው።
ትንሽ አስቀምጠነው እንቁላሉና አሊጡ በደንብ እንዲዋሃድ ማለት ነው። ከዛ በኋላ እንሰራለን ማለት ነው። እሺ ውዶችዬ አሁን ዘይቴን አሞቂያለሁ ማለት ነው። ዘይቱ በደንብ መጋል የለበትም ማለት ነው። ምክንያቱም ብቻዬን ስለምሰራ ማለት ነው። ቆርጬ በፍጥነት እንትን ስለማይልልኝ የግድ እጠብቃለሁ ማለት ነው። ማንኪያ ትንሿን ማንኪያ እናዘጋጃለን። እዚህ ጋር ደግሞ በሳህን እናዘጋጃለን ማለት ነው። እዚህ ጋር ደግሞ ሊጣችን አለ ማለት ነው። ከዛ እንዲች እያደረግን በትንንሿ እየቆረጥን እናደርጋለን ማለት ነው። እጃችን ደግሞ እንዳይጣበቅብን ዘይት እያደረግን በደንብ እንሰራለን ማለት ነው። አይጣበቅም። በነገራችን ላይ እንትን ካልነው ዘይት ካለ እጃችን ላይ አይጣበቅብን። ክብ እንዲሆንልን ያዝ እያደረግን ቆረጥ እናደርጋለን ማለት ነው። ማንኪያው ላይ ደግሞ ዘይት ቶሎ ማድረግ አለብን እንዳይጣበቅ ማለት ማንኪያው ላይ ማለት ነው። እሺ ውዶች አሁን ይሄው እንትን እያለልኝ ነው ማለት ነው። ያው ግን ሰው ቢኖር አብሯችሁ አሪፍ ነው እንትን እንዲልባችሁ ማለት ነው። እኔ ሁሌም ለብቻ ስለምሰራው ነው እንጂ እንትን ይልባችሁ አንድ አይነት ከለር ይሆንላችኋል። ሰው ከያማሰላላችሁ እናንተ እንትን ብታደርጉት ማለት ነው። እኔ ግን ሁሌም ብቻዬን ስለምሰራ እሳቱን ቀንሼው እሰራለሁ ማለት ነው። ምንም አይከብድም። ይሄ አሪፍ ነው። ልጆች በጣም ይወዱታል። ከፈለጋችሁ ደግሞ ስኳር አርግታችሁ ሺራ ማለት ነው። እኔ ግን ሺራ ብዙም አልጠቀምም። ማር ነው የምጠቀመው ማለት ነው። ማር ነው የማደርገው። እኔ ከጨረስኩኝ በኋላ ሳህን ላይ ላቀርብ ስል ማር አርግቼ ነው የማቀርበው ማለት ነው። እና በጣም አሪፍ ነው። በነገራችን ላይ እንዲህ እየሰራችሁ መክሰስ ላይ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። ያው ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም እዚህ በጣም ስለሚወዱት ማለት ነው።
አንድ አይነት ሲሆንላችሁ ታወጡታላችሁ። ከለሩ አንድ አይነት ሲሆን ማለት ነው። በቃ እናወጣዋለን ማለት ነው። ይበቃዋል፣ ምክንያቱም እንትን እንዳይለብን። ያልኩኝ እላያችኋለሁ ማለት ነው። ባይ ብያለሁ።